ዛሬ በሶስት ነገር ብቻ ምሳ እሰራለሁ። ይሄ ጎመን ነው ታጥቦ፣ ነጭ ሽንኩርት፣ ሮዝሜሪ። ይሄ ዘይቴን እያጋልኩ ነው እና መኮረኒ እየቀቀልኩ ነው። አሁን በእነዚህ በሶስቱ ቆንጆ ምሳ ይሰራል ማለት ነው። ሽንኩርት እንጨምራለን። ትንሽ ጠበስ ስለሚደረገው በሽንኩርት ቶሎ ስለሚያልቅ እዛ ጎመኔ እንጨምራለሁ። ሽታ እንዴት እንደሚጣፍጥ ሽንኩርትና የኦሊቫ ኦይል ኤክስትራ ቨርጂን ኦሊቭ ኦይል እዛ ጨው ጨምራለሁ። ሲሰሩ እዛም ይሄ ሲበስል ጎመናችሁ ሲበስል መኮረኒ እንዳመጡና ባይጠለፈትም ታረጉታላችሁ። ሲለው ያለ እንደዚህ ያርጋችሁ። ደስ ይላል። ያቹ ሰብ ሮዝመሪ አለኝ። ሮዝመሪ ጭምር አረጋለኝ። እዚህ መጣ እኔ የሚያቃጥል ነገር ስለምፈልግ ቺሊ ፍሌክስ የሚባል አለ፣ እሱን አረግበታለሁ። በበርበሬ የተወቀጠ በርበሬ የሚመስል ቺሊ ፍሌክስ ይባላል። እሱን ስታረጉበት ትንሽ ቃጠል ያደርጋል፣ ስፓይሲ ይኖረዋል። ግን ምንም ስፓይሲ ምናምን ሳይጨመርበት የሚሰራ ነው። እንደዚህ የትንሽ ደቂቃ ስራ ቀላል
ጣዕም ያለው የጾም ምግብ ማለት ነው። ጾመኛ የሆነ ሰው ጥሩ ነው። እንደዚህ ምን ልብላ ብሎ ከማሰብ ይህንን በመጋጎ ይበላል። አሁን በስሏል። አቀርበዋለሁ እንደዚህ ማለት ነው። ምሳ ይሆናል ማለት ነው። ይሄ ቆንጆ ምሳ ነው። እንደዚህ አድርጋችሁ ስትበሉ ጥሩ ነው፣ ለጤናም ጥሩ ነው፣ ለቀላል ስራ ነው። እንዴት እንደሚጣፍጥ አትጠይቁም። ሽንኩርቱ ነጭ ሽንኩርቱም ይሄ ጎመኑም መኮረኒውም አንድ ላይ ሆኖ በጣም ነው የሚጣፍጠው። ቀምሳችሁ ስሩና ቅመሱት፣ ትወዱታላችሁ።